መልስ እንደመለስልኝ አልፈልግም። ጧትና ማታ እኔ አንተን ፊት ማየት መሮኛል። መሮኛል በቃኝ። አው መሮኛል ለኔ። እሺ ተመልካቾች ዛአሁን ደሞ የማሳያችሁ ማለት ነው የቀናታም ሴት ይባላል እንዴት አርጋ እንደምታቃጥለው ወይም ደግሞ አምሽቶ ሊሆን ይችላል ወይም ሌላ ቦታ ቆይቶ ሊሆን ይችላልና ምን ብላ እንደምትናገረው ዛሬ ስለ ቀናታም ሴት ለነታውና ማለት ነው ሰው አብራችን ቆዩ ለትወኔ እንግዲህ አስተያየታችሁ ኮሜንታችሁ ላይካችሁ በሰፊው እንድታረጉልኝ ኮዱ ጠይቃችኋለሁ ወደ ትወናችን እንገባለን እሺ መጣክ ሲመሽማ ቤትን ታቀዋለክ አንተ ጀግና ነክ ጭራሽ ፌስታል እንኳን ሳትይዝ ትመጣለህ የትም ይወርክ ከጧት እስከ ማታ እኔ ከቤት ሳልወጣ አንተ የትም አገሯ ሁሉ አስተሳው ትመጣለህ ለልጅህ እንኳን ብስኩት ሙዝ ነገር እንኳን ገዝታ አመጣ ነገሩ አንተ ምን ታረክ የሚበላው ስጋ የሚጠጣው ድራፍት የሚጠጣው ቢራ እኛ እዚህ ግን እኔና ልጅ ግን ውሃ ጠፋ ስኳር አለቀ ለቡን ነው እያልን እንጨነቃለን አይ አንተ ትገርማለህ እኮ ትገርማለህ በጣም ቤት አለ ብለህ ስመጣ አታፍርም ጭንቅላቴ ይሰራል ወሬ እንዳመልስልኝ እኔ ከዚህ በኋላ ካንተ ጋር መሮኛል አስሬ ቡና ግዛ ነው አስሬ ጨው ግዛ ነው አስሬ ይሄን አድርግ ነው አንተ አስበህ የምትሰራው መቼ ነው አስበህ ለቤትህን የምታሟላልኝ ለኔ መቼ ነው እስኪ ንገረኝ መቼ ነው የምታሟላልኝ አንተ ምን ነው ለስጋ ስትዋጣ አይከነክንክ ምን ነው ጓደኞችህን ስጋብዛቸው አይከነክነ አንድ ቀን እንኳን እኔና ልጅህን ይዘን ወታዝመንተን ታውቃለህ አታውቅም እኔ ከሴት ጋር ሚላይ መችኝ ነው የምትለኝ ሁሌ ይገባሃል አይደል ሚስት ምን እንደሆነች መጀመሪያ አውቅ ሚስት ማለት ጣትህ ነች አታውቅም አንተ ግን አታውቅም አይገባህም ትዳር ምን እንደሆነ ገና አልገባህም አዎ አልገባህም መልስ እንድመልስልኝ አልፈልግም ጧትና ማታ እኔ አንተን ፊት ማየት መሮኛል በቃኝ አዎ መሮኛል ለኔ አየክ እኔ ስናደድ ሊደፋኝ ነው የቢራ ሽታ እየሸተተኝ እያስነጠሰኝ እንደሆነ ያውቅ ሄወን ወይ ትዳር እንደዚህ ከሆነማ ትዳር ቢቀርስ ባይገባስ ባል ማለት እኮ የሌሎቹ ባል እኮ 10,000 ብር እንኪ የፈለግሽውን አድርጊበት 5,000 ብር እንኪ ያማረሽን ግዥበት ይላል ወንድ እኛ ቤት ታዲያ ቡና አልቋል ግዛና ነው ለሶስቴ ስኳር የለም ዛሬ ደረቁን እንጀራ ነው የበላሁት ማለቱ ሸለችን ሸልትቱኛል እኔ ታዲያ ምክንያትህ ምን እንደሆነ አልገባኝም ለቢራውና ለአረቄማ ይመጣል ብሩ ከየት እንደሚመጣ አላቅም እኔ ግን ስራ ስለሌለኝ የቤት እመቤት ስለሆንኩኝ ሰቃያለሁ ቤት ውስጥ ተሰቃያለሁ ተሰቃይቻለሁ አንተ የምትፈልገው እኔ አብጄ ራሴን ራት ፈልጋለሁ ራት ላምጣልህ ትበላለህ ነገሩ በላህ ቅድም የበላው ስጋ አይደለ ባበላ ጾምን ብታደር ነገሩ ሚስት ስለሆንኩኝ ግዴታዬ ነው ያለውን ማቃል አመጣላለሁ ተመልካቾች እንዴት አያችሁት? በእናባት ይሄ የዛሬው ቪዲዮ ከወደዳችሁት እንደ ለመናገር ከሆነ
የተለያዩ ነገሮች አቀርብላችኋለሁ ማለት ነው። አንዳንድ ሴቶች እንደዚህ ቢላሉ በርግጥ በርግጥ የእውነት የሚላችሁ ነገር ቢኖር ሰው ወዳችሁታል ከወደዳችሁት ለዚህ ቪዲዮ አንድ ሺ ላይክ አረጋችሁልኝ ነገ ደግሞ 2000 ታስገቡልኛላችሁ ማለት ነው። አንዳንድ ቀናት ሴቶች አሉ በትዳር ላይ ደግሞ መጨቃጨቅ ያለ ነው የታመሻ የቷል ሁሌ ደግሞ ባሎቻችን አምሽተው ሲመጡ ወይም ምሳ እምቢ አልበላም ሲሉ ስጋ የበሉ የጠጡ አፋቸው ራሱ ባይጠጡ አንድ እንኳን ቢጠጡ 3 4 5 6 የጠጡ ነው የሚመስላልና ስለዚህ ይጭቅጭቅ ይነተርክ ደግሞ ትዳርን ያፈርሳል እንጂ ትዳርን አያለማ ማለት ነው። ሰው ተመልካቾች እንግዲህ የዛሬ ቅናታም ሴት ችን ተመስላለች ነገር ደግሞ በሌላ ቪዲዮ ምክንያቱም ኮሜንታችሁና ላይካችሁን አይቼ ነው ነገ ተለያየት። በነገራችን ላይ እኔ ትወና በጣም ደስ የሚለኝ ህልምም ነበረኝ ግን አሁንም ቢሆን እንደ ትወና ነው የምሰራው እያስባለሁ ምክንያቱም ሁሌ ከቪዲዮ ጋር ስለምውል ማለት ነው። ሰው ተመልካቾች ዳውን